سلام ተመልካቾቼ እንዴት ናችሁ? ዛሬ በዚህኛው ቱቶሪያል ደግሞ እናየው CSS conic gradient ነው። ያው የዚህ conic gradient አሰራር ምን እንደሚመስል በኒኔር gradient ላይ በነበረ በፎቶሾፕ ቆይታ ሳይቻቻለሁ። ዛሬ በቀጥታ CSS ላይ እንዴት አድርገን እሱን መስራት እንደምንችልም እናየሆናል። ለተለመደው page structure-ን አዘጋጅቻለሁ። conic gradient ምትል CSS ፋይል አለችኝ፣ እሷንም ሊንክ አድርጋለሁ። እዚህ በቀጥታ HTML ፋይልን ከፈታትና ምን እንደሚፈጠር በቀጥታ እንይ። CSS conic gradient in close ልበለው። በጣም ጥሩ። እንደሌሎቹ ሁሉ ለዚህኛውም አንድ ዲቪዥን ልከፈትና ለዛ ዲቪዥን ባክግራውንድ በመስጠት እንሞክረው። ሶ እዚህ ጋር div ልበልና ልጥራውና French bracket-ን ከፍቼ width-ን አጋር ልስጠው። width-ን ስንት ላድርገው? ወደ 400 px አካባቢ ላድርገው። ሄቱም እንደዚሁ ደግሞ ወደ 400 px እስኩል ላድርገው። ነው ችግር የለም። save ላድርግና ቀጣይ የምንለባለው background image ወደ ዋናው ነገር ስንገባ፣ ያው ይሄኛውም እንደሌሎቹ ሁሉ image data type ስለሆነ የምንጠቀመው background image ነው። ከዛ ምን እንላለን? just conic እና hyphen አድርገን gradient እንላለን። ቅንፍ ከፍተን ቅንፍ እንዘጋለን። semicolon ከውጭ እናደርጋለን። ከዚህ በኋላ ውስጥ ላይ የምንፈልጋቸውን ከለሮች የመጻፍ ጉዳይ ነው የሚሆነው። እናደርገው red ልበለው yellow ነገር፣ ከዛ green ልበለው። እነዚህ መርጫለሁ እኔ። ይሄንን ሴቭ አድርገን ሪፍሬሽ እናደርገው። እዚህ ጋር conic gradient-ችን ይመጣልናል ማለት ነው። በጣም ጥሩ። ፎቶሾፕም ላይ ነበረው እንደዛ አይነት ተመሳሳይ አሰራር ነበር የነበረው። እዚህ ጋር እንግዲህ ብዙ ልንለዋወጣቸው የምንችላቸው ነገሮች አሉ። ለምሳሌ እቺን ሴንትራል ፖይንት ማንቀሳቀስ ይቻላል ሳምዌር የሆነ የምንፈልገው ቦታ ላይ። ለዚህም ይሄንንም ላይን እንደዚህ የነበረውን ወደዚህ ምናምን ያደረግን አቅጣጫው መቀየር ይችላል። እነሱን አንድ ባንድ እናያለን። ከየትኛው ልጀምር? የዚህ ላይን አቅጣጫ ከመቀየር ልጀምር። ይሄ እንግዲህ በconic gradient ለሱ ይሄ 0 ዲግሪ ነው ወይንም መነሻ ሆኖ ነው የሚያገለግለው። ኦፍ ኮርስ ብዙዎቻችን እንደምናውቀው በማቴማቲክስም ይሄ 90 ዲግሪ ነው አይደል? ወደዚህ ለconic gradient ግን ይሄ 0 ዲግሪ ነው። ከዛ እንደዚህ የተባለ ነው ራሱ የሚቆጠረው። እዚህ ተመልሶ ሲመጣ 360 ዲግሪ ይሆናል አይነት ነገር። አንይንን ላይን ወደዚህ እንዲመጣ ባረገው ላይክ 45 ዲግሪ ነገር እንዲመጣ ብፈልግ ምን ማድረግ ይችላልው? ይሄንን from 45 ዲግሪ ማለት ይችላልው። ከዛ እዚህ ጋር በኮማ መለያየት እንዳስረሱ ሴቭ አድርገ ሪፍሬሽ ባረገው እዚህ ጋር ይሆናል ላይኑ 45 ዲግሪ ሄዷል። 180 ድረስ 360 ድረስ የምፈልጉትን አንግል እየጻፋችሁ ይሄን ነገር መቀየር ይችላል። ይሄን ሴቭ አድርገ ሪፍሬሽ ባረገው 180 ይሆንና ከዚህ ተነስቶ እንደዚህ ሲል ነው 180 ብዙዎቻችን እንደምናውቀውና እነን ይመስላል ይሄን ላይን መቀያየራ። ምናልባት ወደ ሴንትራል ፖይንቱ ከመሄዴ በፊት ይችን ሴንተሯን ወደ መቀየሩ ከመሄዴ በፊት ምናልባትም ብዙዎቻችን እነን ጨምሮ ላይመቸን የሚችለው ነገር ምንድነው? እዚህ ጋር በአረንጓዴውና በቀዩ መካከል ሶሊድ ትራንዚሽን ያለውና እሱን ነገር እንዴት አድርገን ስሙዝ ትራንዚሽን ማድረግ እንችላለን መሰላችሁ? አሁን እዚህ ጋር ቀይ አለ። ከዚህ ጋር ተነሳ መነሻው ይሄ ነው። ከዛ በስሙዝ ትራንዚሽን ከቢጫው ጋር ተቀላቀለ ቢጫው ከአረንጓዴው ጋር። አሁን ችግር የተፈጠረው አረንጓዴው ወደ ቀዩ ሲቀላቀል ነው አይደል? ከዚህ ምን ማድረግ እንችላለን? የመጨረሻ ከለራችንን አረንጓዴ በማድረግ ፈንታ ኢንስቴድ ቀይ ብናረገውስ? ቀይ ብናረገው ማለት ይሄንን አሁን አረንጓዴውን ቀይ አድርጋችሁ አስቡት ማለት ነው። ላይክ ከዚህ ጋር ስሙዝ የሆነ ትራንዚሽን አለው ቀይ ነው። እዚህ ጋር ከቀዩ ጋር ሲገጥም እዚህ ጋር ምንም መስመር አይፈጥርም አይታወቅም። በዚህም በኩል ስሙዝ ትራንዚሽን ነው ይቀጥላል ማለት ነው። ሲምፕል ሎጂክ። ለዛ ምን ማድረግ እንችላለን? እዚህ ጋር ሬድ ብለን መድገም እንችላለን። ሴቭ አድርገን ሪፍሬሽ ብናደርገው ይሄን አሁን አያስታውቅም። ወደዚህም ስሙዝ ትራንዚሽን ነው፣ ወደዚህም ስሙዝ ትራንዚሽን ነው። እዛች መስመር ላይ ይሄኛው ቀይ ከዚህኛው ቀይ ስለገጠመ እንደዛ በቀላሉ መጥፋት ይችላል። እና ምን አልባት ብዙዎቻችን ያኛውን ሶሊድ ትራንዚሽንን አልፈልገው ስለምንችል ይያን ይሄንን ያደረኩት። ኦኬ ወደ ነበረውን መልሰው ለአሁን ለሙከራ ቢቀመጥ ምንም ችግር የለውም። ሪፍሬሽ አድርገው ወደ ነበረን መልሰው። አሁን እቺን ሴንትራል ፖይንት ደግሞ ለማንቀሳቀስ ምን ማድረግ እንችላለን? ኦሪጅናችን ወይንም መነሻችን እዚህ ጋር ነው 00። አሁን እቺ ስትሰራ እንዴት ነው የሆነው? ወደዚህ ወደ x 50% ሄደች፣ ወደ y 50% ሄደች፣ እዚህ ጋር ተሰራች። ስለዚህ ምን አደርጋለን እኛ ደግሞ እዚህ ጋር መጣንልና አት ብለን እንጽፍና የምንፈልገውን ሴንትራል ፖይንት ዲፋይን ማድረግ ነው። ለምሳሌ ወደ x 20% እንዲሄድልኝ ከፈለኩኝ 20% እላለሁ። ስፔስ አደርጋለሁ። ወደ y ደግሞ 40% ነገር እንዲሄድልኝ ልፈልግ ይችላል። በቃ እንደዛ አድርጎ ዲፋይን ማድረግ ይቻላል።
እና ሴቭ አድርገን ሪፍሬሽ እናደርገው ወደዚህ 20 ነገር ትሄዳለች ወደዚህ ቨርቲካሊ 40 ሄድና ከዚህ አካባቢ ይሆናል እንደማለት ነው ሪፍሬሽ እናደርገው እስቲ አዳም ጥሩ እንደ ሴንትራል ፖይንቷ ተቀየራለች at the same time የነንም ላይን አንግሉን መቀየርም ከፈለጋችሁ just እዚህ ጋር መጣ ብላችሁ ቀደም ብላችሁ ከአት በፊት from 45 dig ምናምን ማለት ነው ኮማ መላየት ተጠበቀባችሁ ይሄን ሴቭ አድርገን ሪፍሬሽ እናደርገው እንደዚህ የላይኑ አንግልም መቀየር ይችላል ተመሳሳይ አሰራር ነው ይሄኛው የሚከተለው እንደ ሊኒየሩና እንደ ራዲያሉ ላይክ ቀለሙ ምን ያክል ፖርሽን ያዝ ምናምን የሚሉት ነገሮች ሌሎች ላይ ስነሰራባቸው የነበሩት መንገዶች ነው ምን ተጠቀማ ይሄን ወደ ዲፎልቱን መልሰው ነው ሴቭ አድርገን ሪፍሬሽ እናደርገው አሁን ይሄ ከ0 ዲግሪ ተነሳ ስለዚህ 90 ዲግሪ ድረስ ኤክስቴንድ እንዲያደርግ ከፈለግን ይሄንን ከ0 ዲግሪ እስከ 90 ዲግሪ ድረስ ማለት እንችላለን ሶሊድ ትራንዚሽን እንዲኖራቸው ከፈለግን ደግሞ ከአይሎ ጋር እዚህ ጋር 90 ዲግሪን ብለን መጻፍ እንችላለን ይሄንን ሐሳቡን ታቁታላችሁ ሌሎቹ ላይ እነን ሪፍሬሽ እናደርገው ሴቭ አድርገን ያንን እንደምታዩት ነው እዚህ ጋር ሶሊድ ትራንዚሽን አይነት ነገር ኖራቸው ሬዱ ደግሞ ከ0 እስከ 90 አይነት ነገር ኤክስቴንድ አድርጓል ቢጫው ደግሞ ከ90 እስከ ስንት ነው ሰደው ይሄንን እስከ 180 ዲግሪ አካባቢ ነው ሰደው ግሪኑን ደግሞ ከ180 እስከ 270 እዚህ ጋር ዲግ ለበል እስከ 270 ድረስ ሊሄድልን ይችላል ቀሪ ያለን ከ270 እስከ 360 ምን እንክተት ብሎ እንክተት እስቲ ብሎ ከ270 ዲግሪ እስከ 360 ዲግሪ ድረስ እንበለው እና ሴቭ አድርገን ሪፍሬሽ እናደርገው አራቱም ኳርተሮች እነዚህ ቀለሞች ተቀብተው እናገኛቸዋለን ማለት ነው የተሻለ ነው ያምራልም አሁን ቀድም ያልኳችሁ ነገሮች እንደተጠበቁ ናቸው ሴንትራል ፖይንቱንም ይሄንን ሙቭ ማድረግ ይቻላል አንግሉን መቀየር ይቻላል ለምሳሌ አንግሉን እንኳን ቀይሬ ባሳያችሁ ይሄንን from በየ 45 ዲግ ልለው ይችላል ነው ሴቭ አድርገን ሪፍሬሽ እናደርገው ይሄ አሬንጅመንቱ ይቀየራል ይሄን እንደምታዩት ነውና በመፈልጉት አይነት መንገድ ማስቀመጥ ይቻላል በቀላሉ ሐሳቡ ቀላል ነው ኤን መልሽ ለጥፎ ሴቭ አድርገን ሪፍሬሽ እናደርገው እንደ ሌላ ሐሳብ ሌሎች ላይ ምናቀው ምንድነው ሪፒቲንግ የሚባል ነገር አለ አይደል ሪፒት ለማድረግ ጀስት በሁለት ከለሮች ነገር ልስራስቲ ወይንም በሶስቱ ከለሮች እሺ እንደዚህ ላድርግ አን ሪፒቲንግ ለማድረግ አንዱ ምንድነው ማድረግ ያለብን ከሙሉ ዙሪያው አሳነሰን ሬዱን የሎንግ ግሪኑን ትንሽ የትንሽ ፖርሽን እንዲኖራቸው ማድረግ ነው ይሄን ሬዱ ለምሳሌ ከ0 እስከ 10 ዲግሪ ሊል ይችላል የሎን ከ10 ዲግሪ እስከ 20 ዲግሪ ሊለው ይችላል እንድ የመጨረሻው ምንድነው የሚሆነው ግሪኑ ከ20 እስከ 30 ሊለው ይችላል ከ20 እስከ 30 ዲግሪ አንይንን ያለ ሪፒቲንግ ብሰራው ምንድነው የሚፈጠረው ከ0 እስከ 10 ዲግሪ ሬድ ያደርጋል ከ10 እስከ 20 ዲግሪ ይቀርታ እስከ 20 ዲግሪ ያለው ያደርጋል ከዛ ግን ከ20 ዲግሪ እስከ 30 ብሎም ግን ቃሪውን ማዳረስ ስላለበት እስከ 360 ዲግሪ ድረስ ግሪን ያረግብኛል እንደዚህ ነው የሚፈጠረው ሶ ይሄ ነገር ትክክለኛ ፓተርኑን ጠብቆ ሪፒት እንዲያረግ ከተፈለገ እዚሽ ጋር መጣ ብለን ሪፒቲንግ እንትል ቃል መጨመር ነው ሴቭ አድርገን ሪፍሬሽ እናደርገው እንደዚህ የሚያምር ፓተርን መፍጠር እንችላለን በቀላሉ ማለት ነው እና የሚከተለውም ሎጂክ ሌሎቹ ላይ እንዳያየ ነው ምን ማለት ነው 30 ዲግሪ ነው አይደለ ማክሲመም እንትናቸው ስፋታቸው የሚይዙት ቦታ እዚህ ቶታሊ 360 ዲግሪ ነው 360 ዲግሪ ለ30 ስታካፍሉት 12 ጊዜ ስለሆነ መቁጠር ትችላላችሁ ይሄ 12 ጊዜ ነው የደገመው ማለት ነው ቀይ ቢጫ አረንጓዴ ያለ ተመሳሳይ ነው አሰራሩ እዚህ ላይ ሪፒቲንግ መጠቀም ሌላ ምን ኢንተረስቲንግ ነገር ልስራላችሁ መስላችሁ እስቲ የቼዝ ወይ የዳማ መጫወቻ ነገር እንስራ እሱን ለማድረግ ይሄንን እናጥፋውና እንዳጠቃላይ ምን እናድርገው የሎና ብላክ ነገር እናድርገው መደቡን የሎ ልበለው የሎ ከ0 እስከ 90 ከ0 እስከ 90 ልበለው እንድ ብላክ ልበለውና ደግሞ እዚህ ጋር ብላኩ ደግሞ ከ90 ዲግሪ እስከ 180 ዲግሪ አካባቢ ላድርገው አሁን ሴቭ አድርጌ ሪፍሬሽ ባረገው ሳማው የሆነ ስኩዌር ስኩዌር የሆኑ ቢጫ ጥቁር እያለ ይሄዳል ያ እዚህ ጋር የሰራሁት እንግዲህ ይሄኛውን ቢጫውን ከ0 እስከ 90 አልኩኝ ይሄኛውን ደግሞ ከ90 እስከ 180 ጥቁሩን አረኩኝ ግን ሪፒቲንግ ስለሚል ቢጫ ጥቁር እያለ ነገር ቀጥሏል አሁን ይሄንን ምን ማድረግ እንችላለን
background size ነው እንመጣነው እስቲ background size ለምንድነው መጣነው ያው 8 ነው አይደል ያለው የቼዝ መጫወቻ horizontally እና vertically ያንን ለማድረግ background size ላስተካክለው እዚህ ጋር ልምጣና background size ወደ 100 px አካባቢ ላድርገው እኔ ሴቭ አድርጌ refresh ባረገው ምንድነው የተፈጠረው horizontally 100 ፒክሰል ብቻ እንዲዝ ነው የተደረገው አሁን እዚህ ጋር እንደው background repeat አጥፍቼ ባሳያችሁ background repeat no repeat ይባላልና ሴቭ አድርጌ refresh ባረገው እንደምታውቁ ቀደም ቢጫ ጥቁር ነበር ግን ቀደም ከነበረው square shape የተቀየረው ለምንድነው along the x ወይንም horizontally 100 ፒክሰል ብቻ እንዲሆን ስለተደረገ ነው vertically ግን ያው የdivision ሙሉ height ነው የሚይዘው 400 ፒክሰል ሆኗል እሺ እኔ ለማስተካከል አሁን along the y 100 ፒክሰል እንዲዘና አድርገው እና ሴቭ አድርጌ refresh አድርገው ያን እንደምታዩት መጣ ከዚህ በኋላ ምንድነው የሚሆነው 100 ፒክሰል ነው 400 ፒክሰል ድረስ እንዲያደርስ ወደዚህ 4 ይደግማል ማለት ነው ስለዚህ 8 ይኖረኛል ማለት ነው 8 ስላችሁ 4 ስለሆነ ይሄ የሚደገመው እዚህ ጋር ሁለት መደቦች አሉ ሁለት ሲባዛ ማለት 8 ቨርቲካሊም ያንን ነገር ይደግማል እና ዲሊት ብዬ ባጠፋው ሴቭ አድርገን ሪፍሬሽ እናረጋው እንደዚህ በቀላሉ የቼዝ መጫወቻ ወይንም ሜዳማ መስራት እንችላለን ማለት ነው conic gradient already የሌሎቹን ሐሳብ የሚደግም አይነት ስለሆነ አሰራሩ ብቻ ስለሆነ የሚለያየው ቀላል ነው እና ይሄንን መስላል ስለተከታተላችሁኝ በጣም ነው ማመሰግነው